Terus maaf kalau menurut terus aduh anda amin pergi empat menit yang semarang pergi dia dan nyawanya yang menetapkan pergi dia yang menjari menet yang menetapkan pergi dia cerdang yang menetapkan pergi dia ikarai menet ikarai menet pergi dia buruk menet yang menetapkan pergi dia kudusunai menetapkan yang baru cacin anlak biar ehoi awalin dari negam kezalaran miskianai negam bantal cacinawan kemiskianan semingguin namin tidak beracu terbagi dari betaran berada di jendai anda sepuluh penerbangan nah Kerangkung dia merasus putera ayam setelah ayam daun dari tancuan itu. Jadi, ini sebesar tahu, ia termasak kerendat dan enangan dan. Ia termasak kerendat dan digerzan dan. Ia termasak kerendat dan enangan kawan dan. Dan ini, Mungkin aku, yo hanya aku tahu zaman dia, waktu dia, tarikh personal, gerangnya apa, gimana sih? Imam tuh pun jadi senatana, Kristus, betul betul betul, kalau misalnya, nah Yerut Musa Negestat Sigal Gundet Sigal Gundet Sisal Gundet Aitan Kristus Tuhan Gundet Pertara Yerut Bawa Kewas Yerut Bawa Lugus Dan Mual Dan Yerut Musa Yerut Musa Talanda Negestat Aito Lalu Dan Itu Menjadi Dan Itu Simaramir Nyam Bagan Terhagar Ada si dengan berapa juta? Pokok waktu dari tadi berdiri, ada dunia yang bermasuk juga dengan kalau terlintas terus terdengar, awalnya pokok lain, pokok yang tak terdengar, sebenarnya itu adalah ini, nunggu sebentar ini. Kristus senangnya nak, na, lazim bertanam. Nari ros dengan ketenangan dengan ro, na nanti kalau musak mata susu serbilat, ini sudah mau, ini sudah serbilat, ia tidak sangat ini pun mana, teman besar cukup lebih ini anak cok, na, gini. Ikhlas melak, nanti dia jom, berjalan seharus sedang mengambil, nanti salah sekali, ia tahu berjalan sahun, nunggu siapa nanti, arsuna itu tahu sahaja orang kau, wajar berjalan sahun, bila mungkin boleh ada cerita lagi soal, ketika Allah menulis. Gerindra saya dengan jangan sok atau berdeh ini sultan ini kerjilah jika kalian lupa susunan kami jadi merawat ini. Nanti jadi melarang orang berdakwah boleh juga, maka tuh boleh kita berkat. Sambil lupa suruh jika baru selain kita ni. Abizar, udah bersabar, hidup ini disabar. Awan sebenar, ada yang boleh kerjakan tahu. Kristus, kita
የመሰከረበት ስምል ነቢያት መስረውበታ የእግዚአብሔር መላእክት መስረውበታ አሁን በሚያያችሁ የመጨረሻው ሐዋርያ ሰማይ ቅዱስ ዮሐንስ መስረውበታ ለዱንያ የናወቀውና የተመሰከረለት አምላክ እነዚህ ኢሳይያስ እነ ዳዊት ነቢያት ሁሉ በሙሉ የመሰከሩለት መሲሁ አዳኙ ሰማይና ምድር የፈጠረው ሰውን ለማዳን ከአንድ ድንግል እንደሚወለድ ነቢያት መስከረውና ስንጠብቀው የኖረውን አግኝተነዋል እንዳለን አንጓዋያ የናዝሬቱ ኢየሱስን አግኝተነዋል እንዳለው እኛም አግኝተነው ዛሬ እናመሰግነዋለን ማለት ነው። ይህን ቃል ምንድን የሚለው በደንብ እንድታስቡ፣ ምንድን በዮርዳኖስ ማዶ ከአንተ ጋር የነበረው አንተ የመሰከርህለት እርሱ ያጠምቃል። አንተ የመሰከርህለት መጥምቁ ዮሐንስ ነው። መጥምቁ ዮሐንስ ብዙ ሰው ነው። ናፍቆቱ ተመሳሳይ ነው። ሁሉ ተለየ የሚያደርገው ምንድነው? ሰው ያለፈራት ነገስታትን ያለፈራት እውነት እንደናገር ነው። እና ስንፈቱ ደግሞ ከጥም ጋር እንደገናኛ ነው። እና ደረስ ስንፈት እንደ ኢሳይያስ ወደ ስንፈት የሰበቀው እናንተ የፍኝት ልጆች ሆኖ ዲአብሃናሉ ፈሪሳውያኑ የገሰጸ ሰው እናንተ የፍኝት ልጆች ገመድን ያህል ኃጢአት እየዋጣችሁ ትንሽ የሚታክለውን ኃጢአት በሰውነት በምታዩ እያለ የሰበቀ ሰው እንደ ገመድ ትንሽ የሆነ ነገር ኃጢአት ሰርታችሁ እንደ ትንሽ የሆነች ነገር አንታንታ ገበሰው ያለችው ነገር ነቅሳን ያወጣችሁ ስለ ሰው እምትናገሩ ያለ ካህናቱ ያ የተከበሩትን የሚናገር ደፋ ነው። ወደ ነገስት አገልግሎቱ እናንተ ተራራዎች ዝቅ በሉ ውረዱ፣ ከእናንተ የሚለት መጥቷል፣ ዓለምን የሚገዛ ነገር ግን እናንተ የሚሉት እናንተ ልትገረዱ የምትፈልጉት ተራ መስሎ የሚታያችሁ እርሱ መጥቷል እና እንዲህ እያለ የሚገስጽ ነው። በዚህ ስብከቱ ብዙ ድሃዎች ተካፍለውታል። እንደምታውቁት ብዙ ጊዜ የሚገዛው ድሃ ምንድን ነው? ድሃዎች ደግሞ ከችግራቸው ሊሆን ይችላል፣ ደግሞ እግዚአብሔርን አስተዋልተባቸው ሊሆን ይችላል። ብዙ ጊዜ ከእግዚአብሔር ጋር አይያያዝም። አባቶቹ አንድ ሰው ብዙ ማታ ከሆነ ከእግዚአብሔር ቤት ብዙ አይገኝም። አብዛኛው ጊዜ ብዙ አይገኝ ብዙ ተማምታለ እንደዚሁ ነው። በስልጣን ላይ ሰው ተቀመጠም ያደገበትን ቤተክርስቲያን ያደገበትን ለመጠሰብ ተገድሎ ለራሱ ሌላ ሰው ይሆናል እና ብዙዎች ተከትለውት ነበረ እና በዚህ ጊዜ ሰው በጣም ስለተከተለው ሰዎች ሁሉ በጣም ያከብሩት ነበር ዮሐንስን። እና አሁን በዚህ ስታዩ በዮሐንስ መካከልና በክርስቶስ መካከል ለመግባት የፈለጉ ይመስላል። አንድ ትልቅ ሰውነት አንድ ነበር ለ እንዳንተ እውነት የሚናገር የለም ትክክል ነው ትናገረው ካሁን የክርስቶስ ደግሞ አታላዮች የሆኑ በቤተ መቅደሱ ያለትን ካህናት ያለፈና ተተናገር ምንም ከሌለ ይደርግ እውነተኛ ግን የምንድን ነው እያሉ የምንድን ነው እያሉ ነው። እና ምንድን ያላቸው መሰላቸው እንዲሮች ያቀንጣቃል ሁሉም ወደ እርሱ ይመጣሉ አሉ። ሁሉም ይመጣ ወደ እርሱ ሆነ ከአንተ ወደ እርሱ እየተገለበጠ ነው። ሁሉም ወደ እርሱ ይመጣሉ። ይህን ቃል ታያችሁት ወደ እርሱ ይመጣሉ ያሉት በተንኮል ነው። ነገር ግን ይህን ካለበት ታጣናሉ የመንፈስ ቅዱስ ንግግር ነው። ሁሉ ወደ ማን ይመጣሉ? ወደ እርሱ ይመጣሉ።
yang
ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። እናንተ እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬአለሁ እንዳል ራሳችሁ ትመሰክሩልኛላችሁ አላቸው። አላልሁም እኔ ክርስቶስ ነኝ አላልሁም፣ ነገር ግን ስለ እርሱ ልመሰክር መጥቻለሁ። ይህን ደግሞ አስተምሬያችኋለሁ፣ ነግሬያችኋለሁ። እኔ እንድታምኑ አይደለም፣ እንድታምኑት የሚገባው እሱ ላሳያችሁ ልጠቁማችሁ ነው የመጣሁት። ምን ጊዜ ነው የነገሯችሁ ካላችሁ ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ነው። ሰዎቹ ሁሉ እነዚህ እያስተማረ እንዳለ ክርስቶስ ሲመጣ የአደምን ኃጢአት የሚያስተሰርየው የእግዚአብሔር ይኸውላችሁ ይሆናል ያደለው የሁሉን ኃጢአት የሚያስወግድ የሁሉም በደል የሌለ በግ የእግዚአብሔር በግ በግ ሲባለው ሰው በግና በግ ነው ከተባለ የዋህ ነው ማለት ነው። በነገራችን ሞኝና የዋህ ሁለቱ ልዩ ናቸው። ሞኝ ማለት ምን ማለት ነው? የዋህ ማለት ግን አውቆ ነው ማለት ነው። ይህን ነገር ነው ያስፈልጋል። እና ጅንም ሰው ብሎ ሊባል ይገባ እና ይህ በግ የሚለው በግ ለመታረድ ሁሉ ላይ ነገር የሚያደርገውን አያውቅም። እና እንደ በግ የሚታረድ በግ ደግሞ ያለመናቂያ ጥጥል የሚበር የሚያስወግድ በግ ይኸውላችሁ ብሎ የጠቆመ ሰው ምን ማለት ነው? ያበኩል ክብር አይገባኝ፣ ክብር የሚገባ ማን ነው? እርሱ ነው ያለ። እኔና እናንተ ምንድን ነው? ማንም እናከበር እግዚአብሔር እንድናከብር ነው። ብዙ ጊዜ መጠየቅ ያለበት ነገር ምንድነው? ከትንዳሉ የመሰከሩነትን እናምናለን ስላችሁ ሁሉም ነቢያት፣ ሁሉም ሐዋርያት፣ ሁሉም ሰማዕታት ይጠቆሙ ያሳዩ እግዚአብሔር እንድናመልክ ነው። እዚህ ጋር ያሉትን ስዕላት ሰብስባችሁ ብታስቀምሯቸው ሁሉም እግዚአብሔር ሲያከብሩ እንደሚያከብሩ ያሳዩናል። የቅዱሳን ስዕላት በስዕል እንድንማር በነገራችን ላይ መንፈሳዊ መልእክቶችን እንድናይ እና እዚህ ጋር ያለው ማቴዎስ ሲጽፍ ስለ ክርስቶስ፣ ሉቃስ ሲጽፍ ማርቆስ ሲጽፍ ስለ ክርስቶስ፣ ዮሐንስ ሲጽፍ ስለ ክርስቶስ እርሱን የመሰከሩለት ነው። በቁባቸው በደማቸውም ጭምር በሕይወታቸውም ጭምር ሲመሰክሩለት እናያለን። የቃል ላይ ከዚህ ጋር ሲሰሩለት እናያለን። በሦስትነቱ ቅዱስ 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 እያሉ ሰብአዊ ለማድረግ ወሩናቸው እንዲያሉ አያለንበር እያሉ ዓለምን ያቆሙ ፍጥረት ተገዛ ክብርና ምስጋና ምዳ ስላንተ ይገባል ይላል። የራበታላይ ሰው የለሙ ድርቆ ለማረው በግ ምስጋና ይገባል፣ ውዳሴ ይገባል እያሉ ያመሰግኑታል። ያው ማናቸው መላእክት። መላእክት ኃጢአት የለባቸው ደግሞ መላእክት በእውነት ከሆነ ይገሩ ነው። የመላእክት ኑሮት ካያችሁ እንዴት አይነት ድሮ ትላላቸው ማመስገን የሚገባ እኛ ነው። ከመላእክት መላእክት ለማባላት ምክንያቱም ሰው ነው ያለ እኛ ነው። ሰው የሆነ እኛ ስጋ ይጠዋል። ሰው ደግሞ በአርአያው በምሳሌ ፈጠረ ይላል። መላእክትን በአርአያው በምሳሌ ፈጠረ ተባሰጣ እና የሰው ነገር በሙሉ የተለየ እንዲህ የሆነ ነገር የማራስን ስልጣን ለሰው ነው የሰጠው። በመጀመሪያ ግንብለ ግዛ ሌላ ሁሉ ብላ ፈጣ ያለው ሰው ነው ስልጣን ያካፈሉ ሰው ኋላ ደግሞ በሰማይ በሰማይ ሁሉ ይፈጣቸው በስሙ ላመኑት በስሙ ለፈጠሩት ለእነዚህ ሁሉ የእግዚአብሔር ልጆች ሆኑ ዘንድ ሰጣቸው። ነው የሚበጣጠሩ ስልጣን ሰጣቸው። ዮሐንስ ምዕራፍ 1 ቁጥር 5 ላይ ስልጣን ሰጣቸው። ምን ይሉ ዘንድ የእግዚአብሔር ልጆች ሆኑ ዘንድ የእግዚአብሔር ወራሾች ሆኑ ዘንድ የመንግስት ወራሾች ሆኑ ዘንድ በሰማይ ላይ ስልጣን የተሰጡ ማን ሰው በአንድ የተቀመጠ ሰው ወደ በረደ ይማና አልኩ የሰው ስጋ በቀኝ ተቀመጠ። እኔና እናንተ የምንቀመጠው በዚያ ቀኝ ነው፣ በቀኝ ነው። እና ይህንን ነው ከዚህ በፊት ተርቻለሁ እና ራሳ ተመሰክሩኛላችሁ። ይህና ሙሽራይቱ ያለችው እርሱ ሙሽራ ነዋል። ሙሽራይቱ ያለችው ሙሽራይቱ የተባለ ቤተክርስቲያን ናት። በዚ የተገዛችው ቤተክርስቲያን
በክርስቶስ ደም የታጠበችው ቤተክርስቲያን በደሙ ያጠባ በደሙ የቀደሳ በደሙ የገዛ ደሙ ያፈሰሰና የወደዳ ያፈቃ እርሷ ሙሽራ ትባላለች። ክርስቶስ ደግሞ ሙሽራ ይባላል። ሙሽራይቱ ማለት ሙሽራ ለማለት ስለዚህ ምን ያህል ነው በሙሽራይቱና በሙሽራ መካከል ፍቅር ምን ያህል ነው ካላችሁ ምናልባት አሁን ዘመን አይገባም። ብዙ ምንም ስላሉ የሙሽርነት ጠባይ ላይገባ ይችላል። ለምን ልጆች የሙሽርነትን ባህል ይዞበታል። ምን ምንም ስላሉ ጋብቻ በፊት ብዙ ምንም ልጆች አሉ፣ ብዙ አምልኮቶች አሉ። ነገር ግን ምንም ማታወቅ አዲስ ሙሽራ፣ ምንም የማያወቅ አዲስ ሙሽራ፣ እነዚህ ሁለት ሲገናኙ ግን ፍቅራቸው የተለየ ነው። የእነዚህ ሰዎች ፍቅር መሀል መሀል ማለት ምን እንደሚመስሉ እቴ ሙሽራዬ ብሎ ምን ያህል ከልቡ እንደሚወዳት እርሷም ደግሞ ምን ያህል ከልቧ እንደምትወደው ወዳጅ ፍቅር የብላ ከአንድ እንደምደጃለሁ እሱ አለምችለው ወይም እንዲላይ ምንም በመስጠሽ ሁሉ ነው የሚለብሽ ስላ ነው ያወጣት ሙሽራ ነው ነው መስሎታ ይታል በውስጣም የሚሸጥ ጠረን እንኳን ሁሉ ጠረኑ እንደ ወርቅ መዓዛ የሚቀበለው ልዩ ወይነት ማንኮ ሆነ ጥሩ መዓዛ የሸጠለን ሰው መጥፎ ነገር ቢናገር አንበት አንቀበለው አይዋጣል። ሲወደው ቢናገረው ነገር ጥሩ ጠረኑ ሸጠለ ጥሩ እንቅስቃሴ ሁሉ መልካ እንዲህ አድርጎ በሙሽራይቱና በሙሽራ መካከል ያለው ፍቅር በክርስቶስና በቤተ ክርስቲያን ላይ አጣመረው። ይህንን ነው ይህ ባልና ሚስት እንደ ቤተ ክርስቲያን እንደ ክርስቶስና እንደ ቤተ ክርስቲያን ናቸው የሚለው ባልና ሚስት። እነዚህ ሙሽሮች እቺ እጮኛዋ እጮኛይቱ በእጮኛዋ ምን አይነት ፍቅር እንዳላቸው እና ይህንን ነው ሙሽራይቱ ያለችበት ናሚላ የሚሰማው ሚዜው ግን በሙሽራው ደስ ይለዋል። የሚሰማው ሚዜ እዚህ ጋር ሙሽራ አለች፣ እዚህ ጋር ሙሽራ አለ እና ሙሽራይቱና ሙሽራይቱ ሲቀባበሉ ሚዜዎች ደግሞ ደስ ይሎች በቃ ሙዜዎች ሚዜዎች ተባሉ። ሊቃነ መላእክት ናቸው። ሊቃነ መላእክት እግዚአብሔር ሰው የሚቀርቡ ሙሽራ ሲያደርግ እና ወደ መንግስት ሲያወርድ ሰው ሲሆን እና እነዚህ ጊዜዎች ይገረማሉ። አንዳንድ ቦታ ላይ ሚካኤል አለ ወገብ የደደሉ ይላል ሚካኤል ዝም አለ ይላል። ይሄ እግዚአብሔር ሰሎሞን ነገር በተለይ ሲወለድ አሁን ቅዱስ በስደቱ ያዩ እነዚህ ልጃሉ ሚካኤል ዝም አለ ገብርኤል ደግሞ ተደደቀ ይላል። ከዛ በመካፍቱ ደግሞ ፀሐይ ሲጨልም በአማ ሲጨልም ፀሐይ ዘማ ሆኖ እንደተፈለ ደግሞ ጨረቃ ደግሞ ደርስ መስል ሚካኤል ዝም አለ ገብርኤል ተደደቀ ይላል። ዝም አለ ይገርማቸዋል። እነሱ እና ሚዜዎች ይላል ሚዜዎች በቃ በዚያ በሙሽራው ደስ ይሉት ናቸው። መስቀል ደግሞ በሚናገረው አባቶ የሚያደርጉ ስራ ውቅሎ በሚለው እዚያ ሰው ቁጥሎ በሚያሰምረው በሚመገበው ሰው እንደሚወደው ሰው በመሆኑ እነሱ እጅግ በጣም ደስ ይላቸዋል ይላል። ምንዳን ያለስ እንግዲህ ይህ ደስታዬ አሁን ተፈጸመ ይላል። ለምንድነው ደስታ የተፈጸመ? የሚደሳ እርሱ ከፍ ይል እኔ ላንስበዋል። እሱ ከፍ እሱ ከፍ ደስ እያደረጋችሁ እንዲ ከልብ ከልብ ደው ደሳችሁ ውስጣችሁ እስኪ መለሱ። እስኪ ደምን ያህል ነው በውስጣችን ክርስቶስ ሰው ሆኖ ተገልጦ ያደረገልን ዋጋ ገብቶን ልባችን ውስጥ ያ ፍቅር የሚፈሰው ደግሞ ሲፈስ ሰምተን በውስጣችን የእሱ ፍቅር ምን ያህል የሚፈሰው ምን ያህል የምታዩት ናቸው ምን ያህል የምታዩት ናቸው እንዳይደለ ስለማቆ ነው ነገራቸው። ያውም ቤተክርስቲያን ብትታይ ነወልና ቤተክርስቲያን ናያለች መንፈስ ቅዱስ እንዴት እንደሚያያት አላውቅም። ምን ማለት ነው? ቅድም እንዳልኳችሁ ይሄ የተሰቀለው ሰው ሁሉ የተገለጠው የሁላችን አዳኝ የሆነው እሱን ልናመሰግን የተፈጠረ እሱን ከፍ ልናደርግ የተፈጠረ ነው። እሱን ልናመሰግን መዝሙራችን እሱን ከፍ ማድረግ
በሌላ በእናንተ ዘመን አበታታችሁ ወይ ኦርደር በኩል ወይ መስጠት በኩል አንድ ድጋሚ መጥቶ በኢየሱስ ስም ይሉባል፣ በስመ ኢየሱስ ክርስቶስ ይሉባል። ጴንጤዎች ይ ጴንጤዎች እንዲ ያልያለበት ዘመን ዮሐንስ ግን አሁን ገና ደስ አለ። አሁን ገና ደስ አለ። እዚህ በኋላ እኔ ያሳለሁ እሱ ግን ያል ሐዋርያት ይህንን ነው ከስብ ሁሉ በላይ ስም ሰጠው። ለዚህ ስም በሰማይ ያሉ በምድር ላይ ምን ይሆኑለት? ይስገዱለት፣ ይባረኩለት፣ ይገዙለት። ለዚህ ስም ኢየሱስ ለሚለው ስም አዳኝ ስለሆነ፣ ጌታ ስለሆነ፣ ኃይል ስላለ እና ስንቶቻችንን ይህ ስም በቤተክርስቲያናችን ኢየሱስ ክርስቶስ ጥሩና ስምነት የጽየው ይባላል። ስምን ይጠፍቃል ተብሎ በንያሪ ተነግሮለታል። በሌላ በእናንተ ተውሄድ የኢየሱስ ቤተክርስቲያን በዚህ 2033 ዳሜታ የት ቦታ ላይ ያለ በሌላ በእናንተ ዘመን በኢትዮጵያ የት ቦታ ላይ ቤተክርስቲያን ተብሎ ሰምታችኋል? በድሮ ዘመን 13ኛው 14ኛው ክፍለ ዘመን ላይ ታጠናችሁ ወደዚህ ወደ ጎንደር ሲሄዱ፣ ወደ ጎጃም ሲሄዱ፣ ወደ ወሎ ሲሄዱ፣ ወደዚህ ወደ ሸዋ ሲመጡ በዚያ ዘመን የተሰቀሉ የኢየሱስ ቤተክርስቲያኖች አሉ። በጣም ብዙ ቤተክርስቲያኖች አሁን ዘመን ይለኛል። አንድነት ተገጋጅ ይላል። ገበሬ ጋር ይባላል። አገልጋይ ግን አብዛኛው ቤተዘመን ገበሬ ቤተክርስቲያን ምታል በሁሉም አገልጋይነቱ በተላላፊነቱ በአሳሪነቱ ከሆነ በመስጋና ደስ ሚሉ እግዚአብሔር ግዛው ስለሚቀር ስለት ይሰማል፣ ብዙ ገንዘብ ያስገኛል። ከሆነ ግን ይህ ከሆነ አሰራችን መንፈስ ቅዱስ በሚያውቀው ግን ከስረና ስራ ውስጥ ነው። በአንድ ወቅት እመቤታችን ብቻ ለቤተክርስቲያን ትሰራ ነበር፣ በጣም በብዛት። አሁን ባለበት ዘመኑ የእሷን የሚሽል ይሁን አሁን ከዚህ አስተላላፊ ሰው ሁሉም ትውልድ አርሴማ ስለሆነ ሰው የሚልታቸው ስም ወደ ኋላ ብሎ ጥሩን አርሴማ ሰው አይተናል። የእሷ ህይወት ህይወት ለማድረግ ከሆነ በዚያም በኩል እግዚአብሔር ክብር እናገኛለን። ግን አርሴማ ስለትዳር ስለምን ስለምን ተብሎ ይደረግ ከሆነ ግን አሁን ገና እዳ ውስጥ ነው ያለው። እግዚአብሔር እንዲህ አይነት እዳ ያወጣል እና መጨረሻውን አበዛውባቸው። እግዚአብሔር ቃል እና ምንድን ነው ያለው? እርሱ ሊልቅ እኔ ግን ላንስ ያስፈልጋል እና ዛሬ ደስ አለኝ ማለት ደስ አለ። የዘመናት ሰዎች ሲጠብቁት የነበረው የመጨረሻው ያየሁት የዳሰስኩት የመሰከፉለት ናንዝግ በማለት የእሱ ከፍ ማለቱ ደስ አለኝና ከላይ የሚመጣው ሌባ ህንፃውን ደግሞ ለሰዎች እየተናገረ ነው፣ እያስተማረ ነው። ከላይ የሚመጣው ከሰማይ የሚመጣው ከሁሉ በላይ ነው። ከላይ የሚመጣው ምንድን ነው አለ? ከሁሉ በላይ ከሁሉ በላይ ከሁሉ በላይ ኪዳን ይላችሁ ነበር። ከሁሉ በላይ ነው ወጥቶ ይላችሁ ነው። እዚህ ምድር ላይ ቤተልሔም የተወለደው እዚያ ቤተልሔም በረት ቆሻሻ ቦታ ስለተወለደ ከሁሉ ያነሳል። ያ በረት ይህንን የናንተ ህይወት ነው። ያ ቆሻሻ ቦታ ይህንን የናንተ ህይወት ነው። ያንን ጠረን ለመቀየር ጠረን ካለበት ቦታ በረት የከበሩትበት ሽ ስላለ ጠረኑ አስቀያሪ የናና ተባለ ያወጣ ለምትል ይችላል መጣመት ይከብዳል። እንግዲህ ማይክና እና ህይወት ነው እንዲቀየር ነው በረፈ ያው በረፈ ወይ ወላጅ ለመንፈስ በደስታ እንሞላ ነው። እግዚአብሔር አለን እንድን ነው አማኑ ማለት ምን ማለት ነው? እግዚአብሔር ከማን ጋር? እኛ ጋር ነው። ከኔ ጋር ነው። ባዲን ማለት ነው ማለት ነው። ብቻዬን አይደለሁም፣ ብቻዬን አይደለሁም። አምላክ አለ። ምን ያደርገው? ምን ያደርገዋል? ምን ያሳረዋል? ምን ይሆናል? እዚህ ነው
ሙት ያለው አውሮ ማጥፋት ያለበት ምን እንደሆነ እንደምን እንደሆነ እናንተ እንደምን እንደሆነ ምን አይደለም ምን አይደለም ነጣ ወጣ ማለትም ተደባጭ ነው ከዛው ስራ ነጣ ወጣ ልክ እንደዚህ በልባው ነው እንደዚህ ነው ይላል ለቃላው ታጣቁ እንደዚህ ነው እንደዚህ ነው ይላል ምን ማለት ነው ጂሮስ ከዛው ወደ የምንናገራ እግዚአብሔር ይናገራል የእግዚአብሔር በደሙ ነው እንደው ልጆቼ ነው ሸክም ከበባችሁ ናቀለላችሁ ነው እግዚአብሔር ልጆቼ ስለሳፍ ተዋደ ስለሳፍ ተፋቀሩ ይሁዳችሁ በሰባት ጣት እንዳትስና መሬት ፈሶ ምን ፈረቻችኋል እንደነ ተፋቀሩ ለማንተ እንደነ ምንገትና ነው እግዚአብሔር እንደወደደ ያሳየናል ማለት ነውና እንደነ እና ይናገራል እግዚአብሔር መንፈሱን ሰብሮ አደረግና አባቱ ይወዳል አባቱ ይወዳል ሁሉም በእርሱ ሰጥቷል አባቱ ይወዳል እግዚአብሔር አለ ስለዚህ እግዚአብሔር ወደ ምድር እንደመጣው በገዛ ፈቃዱ ይመጣ እሱን በፈቃዱ ወደ ስለታው ወደ ሰጥቶስ መጣዋላን ይላል በአባቱ ፈቃድ በራሱ ፈቃድ ወደ ሰጥቶስ መጣ ምንላለ በቆ አዳነን ይጣሉ እና አብሁንን አባቱ ወደዋል አባቱ ወደዋል ስለሚወደው ለምን ሁሉ ይወራ ሰጥቷል ለዚህ ነው ግና በሚበጣበት ጊዜ ጻፉ እንደምታዩ ያው እዚህ ምድር ሰው ሆኖ መከራ የተቀበለው ከሶስቱ አካላት አንዱ ለፍርድ ይመጣል አሁን ሆኖ ይመጣ ምን ወልድ ግን እኔ እኮ እናንተ ስጋ ያሻለሁ ስለናንተ ደግና አስቻለሁ ብሎ ከታተ ሲቆም እኛ እናገር ማለት እንዳይሆን ያን ፍቅር ይወጥ ይመጣ እና ሁሉ ማለት ነው የመፈረድን ስልጣን ለሱ ሰጥቷል የማዳን ስልጣን ሁሉ ለሱ ሰጥቷል እና አባቱ ይወዳል ሁሉ ወንዱ ሰጥቷልና በልጅ ያንን የዘላለም ሕይወት አለው በልጅ ወንዳን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወት ላይ የእግዚአብሔር ቁጣ አስቡ የእግዚአብሔር ቁጣ እና የሰው ቁጣ አስቡ አንድ ንጉሥ ቢቆጣ ሰራዊቱ እንኳን ታሪ ያጠፋል የእግዚአብሔር ቁጣ ደግሞ እንዴት ነው ከእግዚአብሔር ቁጣ ጊዜና ከፊቱ መቆም የምንችለው መሬቱን ሰማይማችን ይቀልጣል እና አይደለም በእግዚአብሔር ቁጣ ይቅርና እስኪውጡና እዚያ ወደ ጋር ተለያይታችሁ ከወጣችሁ በኋላ እስቲ ባይናችሁ ፀሐይ ለማየት ሞክሩ ለማየት ሞክሩ እስኪ በጣም አስቸጋሪ በሆነ ሙቀት ቦታ ላይ ቁሙ ይቻላል እግዚአብሔር ቁጣ ግን በፍቅሩ ሲገለጥ በምሕረቱ ሲገለጥ በቸርነቱ ሲገለጥ እንጂ በቁጣውና የእግዚአብሔር ቁጣ በእርሱ ላይ ይኖራል ማለት ምን ማለት እንደሆነ ልንገራችሁ ምንለይበት ምን ጠቁማችሁ ፍቅር ከሌለን በእግዚአብሔር ቁጣ ውስጥ ነን። ሰላም ከሌለን በእግዚአብሔር ቁጣ ውስጥ ነን። ደስታ ከሌለን በቁጣ ውስጥ ነን። በእግዚአብሔር ፍቅር ውስጥ ስንኖር ግን ልጅ በአባቱ ይሄድ፣ ልጅ በእናቱ ይሄድ፣ ልጅ በአባቱ ይቅር፣ ልጅ በእናቱ ይቅር እንደሚኖር በደስታ እንደሚጓደኝ ስለሚኖር እና ይህን እንድናሰሩ እግዚአብሔር ይርዳ። የመሰከሩለትን እንላለን እናምናል የተመሰከረለትን እናምናለን። አብ የሚወደው ልጅ እርሱ ነው ስሙት ብሎ በዮርዳኖስ የመሰከረለት፣ በደብረ ታቦር እርሱን ስሙት የሚወደው ልጅ ብሎ የመሰከረለት ወደ እግዚአብሔርን እሱ እንድንሰማ እግዚአብሔር ያለ ልቦናችን ያብራል። ነቢያት የመሰከሩለትን እንድናስተውል እግዚአብሔር ልቦናችን ያብራልን። ፈቃሪ ሆነ እግዚአብሔር ሰላም ከሁላችን ጋር ነው።